ሰላም ጤና ይስትልኝ ክብራትና ክቡራን በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምን አላችሁ የሰዓቱን አጫጭር ዜናዎች ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ ለቻናላችን አዲስ የሆናችሁ ፈጣን ወቅታዊ ታማኝ ሀገርኛ መረጃዎች ዩቲብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ ሰብስክራይብ ላይክ ሸር እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ ኮሜንት ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው በቅድሚያ ሰበር ዜና ይህ አብን ምክትል ሊቀመንበር አቶ ኢየሱፍ ኢብራሂም ና አደረጃጀት ጉዳይ ሀላፊ አቶ ጋሻው መርሻ ለማመን በሚከብድ ታምር ከሞት ተረፉ እንዴት የት በምን የሚለውን አክለን እናስደምጣቸዋለን። ይህ አብኑ የፖለቲካ ጉዳይ ሀላፊ ና የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ይህ አማራ ክልል መንግስት አስጠነቀቁ የአማራ ህዝባዊ ኃይል ፋኖ ከካምፕ በመንግስት ትእዛዝ ወጣ በዚህም ጉዳይ ሰፋ ያለ መግለጫ ወጥቷል የምናስደምጣችሁ ሆናል ይህ አማራ ክልል መንግስት ዳግም የክተት ጥሪ ያወጀ የሚሉትንና ሌሎችንም በዝርዝር እናስደምጣችኋለን አብራችን ቆዩ የአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳዮች መግለጫ ሰጥቷል እንደሚከተለው በዝርዝር አስደምጣችኋለሁ እጅግ የተከበርከው የአማራ ክልል ህዝብ ሆይ በአሸባሪው የትግራይ ወራሪ ኃይል ሀገርን የማፍረስ ዋነኛ ቀዳሚ አላማ አድርጎ ይህንኑ ፍላጎት ለማስጠበቅ በአይነቱ የተለየ በተሰሳተ ትርክት የጥላቻ ፕሮፓጋንዳ የተጠለፈ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ መፈጸሙና እየፈጸሙ መሆኑ ይታወቃል እድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶች በአካል ጉዳተኞች ነፍሰ ጡሮች ካህናት ሸኮች ሳይቀር እያስገደደ በ ማሰማራት ወደ አማራ ና አጎራባች የአፋር ክልሎች አዝምቷል በዚህ ወረራ ወደር የሌለው ጭካኔ በመላበስ አማራን እስከ ወዲያኛው አንገት ለማስደፋት በየደረሰበት አካባቢ ሴቶችን በመድፈር ንጹሐንን በመረሸን መሰረተ ልማቶችን በማውደም፣ የመንግስትና የግለሰብ ሀብቶችን በመዝረፍ የቤት እንስሳትን በጥይት በመግደል ህዝብን እያሸበረ ከቀየው እንዲሰደድ በማድረግ ላይ ይገኛል የትግራይ ወራሪ ኃይል ሀገርን የማፍረስና አማራን እንደ ህዝብ የማጥፋት ዘመቻው ከመደበኛ ወታደራዊ አደረጃጀት በተጨማሪ በህዝባዊ ማዕበል መቀልበስና መደምሰስ እንዳለበት ግድ የሚል ሁኔታ ስለተፈጠረ ሀገራዊ የመንግስት ጥሪ መተላለፉ ይታወቃል ይህ ሀገራዊ የመንግስት ጥሪ እንደተጠበቀ ሆኖ በአማራ ክልል ደረጃ ፈጣንና የተደራጀ ሁሉ አቀፍ ህዝባዊ ዘመቻ ማካሄድ ጊዜ የማይሰጠው እጅግ አ ጣዳፊ ጉዳይ ሆኗል ስለሆነም እድሜውና አካላዊ ብቃቱ የፈቀደለት የክልላችን ሀገር ወዳድ ዜጋ ሁሉ ከዛሬ ጀምሮ እስከ ጥቅምት 23214 ዓ ም ማንኛውንም መሳሪያና ስንቅ በመያዝ ወደ ወረዳ ማካከላት ጥሪውን ተቀብሎ እንዲገባ የክልሉ መንግስት ታላቅ የህሉና ዘመቻ ጥሪ አቅርቦላል ሁሉ አቀፍ የህሉና ዘመቻውን የተደራጀ አመራር በህዝባዊ ማዕበል ተመስርቶ በህልህና በውኒ ለማከናወን የሚያስችል በዝርዝር ማስፈጸሚያ መመሪያ በየአካባቢው ይወርድልሃል የዚህ ክተት ዘመቻ ዋነኛ ኃይላችን ለመሥዋዕትነት የተዘጋጀ ህዝባችን መሆኑን የክልላችን መንግስት ያምናል በመሆኑም አሸባሪውን የትግራይ ወራሪ ኃይል የከፋ ምኞት ማምከን ብሎም የገባበት ገብቶ ለመደምሰስ የቀረበለትን የጀግንነት ጥሪ በመቀበል ኢትዮጵያን ለማዳን እንዲሁም የአማራ ክልልን ህዝብ ከውርደት ለመታደግ እንዝመት የክልሉ መንግስት ጥሪውን በድጋሚ ያስተላልፋል ህልውናችንን በትግላችን እናረጋግጣለን እናሸንፋለን ይህ አማራ ብሔራዊ ክልላዊ መንግስት ጥቅምት 2 2014 ባህር ዳር ኢትዮጵያ በአንበሳ የሚመራ የበግ መንጋ በበግ የሚመራን የአናብስት መንጋ ያሸንፈዋል አቶ ክርስቲያን ታደለ ወደ ውስጥ እንመልከት ህጋዊና ተጠያቂነት ያለበት አሰራርና መዋቅር ሳይዘረጋ በባዶ ክተት መክት ማለት እስካሁን ውጤታማ አላደረገንም በግሌ ከዚህ በኋላም ውጤታማ ያደርገናል ብዬ አላስብም ስለሆነም አንደኛ የክልሉ መንግስት ምክር ቤቱን ጠርቶ የአስቸኳይ ጊዜያዎች ሊያውጅ ይገባል ከመሰረታዊ አገልግሎት ሰጭ ተቋማት በስተቀርም ህዝባዊ አገልግሎቶች የሙሉ ጊዜ ትኩረታቸውን ለህሉና ዘመቻው ማድረግ ይጠበቅባቸዋል ሁለተኛ የቀውስ ጊዜ አመራር አስተዳደርና ተግባቦት በህግ መዋቅር ይገባዋል ኃላፊነትም ከተጠያቂነት ጋር ሊሰጥ ይገባል በማዕከል 24ት ህዝብ አርሰባት የሚሰራ ሊሆን ይገባል ይህ አመራርም ሁሉንም አካታች ሁኖ ህዝባዊ ቅቡልነት ያላቸውን ማህበራዊ መሪዎችን ያቀፈ ሊሆን ይገባል ሶስተኛ የስጋ ዘመዶችን ማሰባሰብ የማይችል ግለሰብ መላማራን አስተባብሮ የህሉና ትግሉን ለድል ሊያበቅ አይችልም የህሉና ትግል ለህዝባቸው ሲሉ ሁለመናቸውን አሳልፈው በሰጡ ሀቅኞች እንጂ የስልጣን ምንደኝነት ተስፋ አድርገው በሚቅበዘበዙ የዚህ አካባቢ ሰው ስላልሆንኩ አልተሾንኩም በሚል ሙሾ የሚነፋረቁ የህዝባቸውን ስቃይ ለምንደኝነታቸው የኃይል ሚዛን ማስጠበቂያ ባደረጉ መናኛዎች የሚመራም አይደለም አራተኛ ገንዘባቸውን ጉልበታቸውንና ህይወታቸውን እንጂ ሀሳባቸውን ለህሉና ትግሉ አንፈልግም አይነት የስካውን አካሄድ አያዋጣንም ህዝባችን ከፊት ሁኖ የሚመራው እንጂ ከኋላ ሁኖ የሚነደው አይሻም አቶ ክርስቲያን ታደለ በተአምር ከሞት የተረፈው አቶ የሱፍ ኢብራሂም ሁሉም ነገር ሰላም ነው ህዝባችን የማንም ደካማ መጫወቻ የሆነበትን ቆቅልሽ የግድ የግድ ንፈተዋለን ካሁን በኋላ የማንንም ተኳሽና አስተኳሽ ታቅፈን እየቀለብን በይሉንታ ተቀፍድደን በመድፍ የምንደበደብበት አንዳች ምክንያት አይኖረንም አቶ ጋሻው እኔን ለመምታት ሶስት መድፍ ተተኩሷል አንዱ መኪናችን ስቷል ሌላው የምኝታ ክፍላችን አፍርሷል ከተኳሹ አስተኳሹ ከሰላሳ ሺህ በላይ ነግ አስተኳሽ ታቅፎ የሚኖረው የደሴ ከተማ ህዝብ ከውስጥ ባይተኮስበት በውሽንብር ባይፈታ ነበር የሚገርሙ ግን ይህንን ምስኪን ህዝብ የሚያስብለትና የሚያስተዳድረው ማን ነው ደሴ ከተማ ለመግባት ከሞከረው ወራሪ ጋር መቀሌ እንደምንገናኝ ስነግራችሁ በማይሰበር በማይነጥፍ ቃል መሆኑን በማረጋገጥ ነው ከዚህ በኋላ በትግላችን ላይ እቀልዳለሁ ወይም አላግጣለ ወይም የሚል ካለ የብረት ገላ ካለው ብቻ ይሞክረው እጅግ መራር በሆነ ምራፍ እንገናኝ ብለዋል አብራችሁን ስለነበራችሁ ከልብ እናመሰግናለን በያላችሁበት ሰላማችሁ ይብዛ